ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን፣ እኔ በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ትምህርት ተገናኝተናል። በዛሬው በክፍል ሶስት ደግሞ ስለ ኢንቫይሮንመንት ሴታፕ ወይም ደግሞ ኖድጄስን እንዴት ኢንስቶል ማድረግ እንደምንችል ነው የምናወራው ማለት ነው። ስለዚህ ሁለት ነገሮችን እናደርጋለን ዛሬ ማለት ነው። ወደዛ ከማለፋችን በፊት ለቻናል አዲስ የሆናችሁ ካላችሁ ቻናሉ ሰብስክራይብ ማድረግ እንደዚህም የደወል ምልክትን በመጫን ለቻናሉ ቤተሰብ መሆን ትችላላችሁ። ቪዲዮውን ላይክ በማድረግ ጀምሩት። በቀጥታ ወደዛ እንላል። ኦኬ፣ እንግዲህ ኖድጄስን ኮምፒውተራችን ላይ ለመጠቀም በሶስቱም ፕላትፎርም ማለት ነው የግድ ኖድጄስን መጫን ይኖርብናል። እንደዚሁም ደግሞ ኤዲተር ያስፈልገናል ማለት ነው። ለዚህ ቱቶሪያል የምንጠቀመው እኛ ኖድጄስ ለዊንዶ ማለት ነው ኖድጄስ ፕላስ ቪኤስ ኮድ ኤዲተር ወይም ደግሞ ቪዥዋል ስቱዲዮ ኮድ ኤዲተርን እንጭናለን። ይህን ሴታፕ እናስተካክላለን ማለት ነው። ስለዚህ በቀጥታ መጀመሪያ እንዴት ኖድጄስ እንዳውንሎድ አድርገን እንዴት ኢንስቶል ማድረግ እንደምንችል አሳያችኋለሁ። ከዛ በኋላ ደግሞ ቪኤስ ኮድንም በተመሳሳይ አሳያችኋለሁ ማለት ነው። በቀጥታ ወደዛው እንላል። ኦኬ፣ ኮምፒውተራችሁ ላይ ማንኛውን ብራውዘር በመክፈት ኖድጄስ ብላችሁ ሰርች ታደርጋላችሁ። ከዛም ከሚመጣላችሁ ሰርች ሪዛልት ውስጥ የመጀመሪያውን ሊንክ ትጠቀሙና ወደዚህ ትገባላችሁ ማለት ነው። ስለዚህ የተለያዩ አማራጮች አሉ፣ ለዊንዶም ለማክም አለ። ሶ እኔ ለዊንዶ ስለሆነ የምፈልገው ዊንዶ ኢንስታለር የምለው ላይ ክሊክ አደርጋለሁኝ። በጣም ትንሽ እንትነች ሳይዙ ወርዶልኛል። ስለዚህ ወደ ፎልደሩ ገባና ኢንስቶል አድርገዋለሁ ማለት ነው። እዚህ ጋር እንደምታዩት ወደ አውሎድ ሆኖልኛል። ስለዚህ ደብል ክሊክ አድርጌ ጭነዋለሁ። እንደምታዩት ኢንስታሌሽኑ ጀምረዋል። ስለዚህ አግሪመንቱን አክሴፕት እላለሁ። ከዛ ኔክስት ኔክስት እያልኩ ጭነዋለሁ ማለት ነው። ኔክስት ትሉታላችሁ። ምንም ነገር መቀየር አይጠበቅባችሁም። ሶ ኔክስት እለዋለሁ አሁንም። ከዛ ኢንስቶል እለዋለሁኝ። አሁን ፍቃድ ይጠይቀንና በዚህ መንገድ ይጭንንላል ማለት ነው። ሶ ኦልሬዲ ጨርሷል አሁን። ስለዚህ ፊኒሽ የሚለውን በተን ጫነውና ጨርሳለሁኝ። ስለዚህ ኮምፒውተሬ ላይ ሲኤምዲ ወይም ደግሞ ኮማንድ ከከፈትኩ በኋላ በትክክል መጫኑን ለማረጋገጥ ቨርዥኑን ጠይቀዋለሁ ማለት ነው። ሶ እዚህ ጋር ኖድ ስፔስ ዳሽ ዳሽ ቨርዥን ብላችሁ ጻፉና ኢንተር በሉት። በትክክል ተጭኖ ከሆነ የጫናችሁትን ቨርዥን ያሳያችኋል። ካልሆነ ደግሞ በትክክል አልተጫነም፣ እንደገና መሞከር ያስፈልገ ማለት ነው። እዚህ ጋር እንደምታዩት በሚገባ ተጭኗል። ቨርዥን 20.11 ተጭኗል እያለኝ ነው። ስለዚህ ዘጋውና ከዚህ ይወጣለሁ። ኤግዚት ብዬ ይወጣለሁኝ። ኦኬ፣ ኖድጄስ በሚገባ ጭነናል። አሁን ደግሞ ቪዥዋል ስቱዲዮ ኮድ እናወርደን እንጭናለን። ስለዚህ ቪኤስ ኮድ ብላችሁ ሰርች ታደርጋላችሁ። ከሚመጣላችሁ ሰርች ሪዛልት ውስጥ የመጀመሪያው ሊንክ ትመርጣላችሁ። ከዛ እዚህ ጋር እንደምታዩት ዳውንሎድ የሚል መቶልኛል። ማክ ምናምን ከሆነ የምትፈልጉት ጎነ ሶስት ውስጥ ገብታችሁ መምረጥ ትችላላችሁ። እኔ ለዊንዶ ስለሆነ ክሊክ አደርገዋለሁ ቀጥታ። እንደምታዩት ዳውንሎድ ማድረግ ጀምረዋል ማለት ነው። ስለዚህ እንደ ኢንተርኔት ኮንዲሽናችሁ ስፒድ የሚወሰን ነው። ሶ ከጨረሰ በኋላ ተመልሰን እንገናኛለን። ኦኬ፣ አሁን ኦፕን እለዋለሁኝ። ስለዚህ እዚህ ጋር አግሪመንት አለ።
እሱን አግሪመንት ተቀበልና ዴስክቶፕ ላይ ሾርት ከት ከፈለጋችሁ ይሄን ተመርጡና ኢንስቶል ትልታላችሁ በዚህ መንገድ ይጭንላችኋል ማለት ነው። ኦኬ ጨርሷል። ስለዚህ ፊኒሽ ለዋለሁኝ። አሁን ቪዥዋል ስቱዲዮ ኮድ ይከፍታል ማለት ነው። ኦኬ እንደምታዩት እዚህ ጋር የምንፈልገውን ቲም እንመርጣለን። ከዛ ኔክስት እንለዋለን። እዚህ ጋር የሚያስፈልጉ ነገሮች ካሉ እያስመረጠን ነው። እኔ ጊትሃብን ስለምፈልገው እሱን አወርደዋለሁኝ። ስመርጥለት ዳይሬክት ኢንስቶል ያደርገዋል ማለት ነው። በዚህ መንገድ ቪዥዋል ስቱዲዮ ኮድ እና ኖድ ጄኤሳችን ጭነናል ማለት ነው። ስለዚህ ለዛሬ የላችሁ የመጣሁት ትምህርቴን ይመስላል። ጥያቄ ወይም አስተያየት ካላችሁ ኮመንት ቦክስ ላይ ልታስቀምጡልኝ ትችላላችሁ። ቪዲዮውን ላይክ አድርጉ፣ ሰብስክራይብ ማድረጋችሁ አትርሱ። በቀጣይ በሌላ ትምህርት እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። ባይ ባይ።